አሉ ቻይንኛን በቀላሉ ንግግር ምዕራፍ ስድስት ምግብ ማዘዝ ች ች ትርጉም መብላት ሚፋን ሚ ሚፋን ትርጉም የተቀቀለ ሩዝ እእ ትርጉም መራብ ኸ ኸ ኸ ትርጉም መጠጣት ከ ክ ክ ትርጉም መጠማት ሲ欢ን ሲ欢ን ሲሆን ትርጉም መውደድ ይ ይ ትርጉም እርሶም እኔም ወዘተ እንደማለት የሀሳብ መጋራትን ያመለክታል ፋን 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 ትርጉም ማንኛውም ምግብ

oka 水水水，targum uha 茶茶茶，targum shay 鸡肉鸡肉鸡肉，targum yedorosga 牛肉 ኚሮ ትርጉም የበሬ ሥጋ ሐውች ሐውች ትርጉም የሚጣፍጥ ወይም እጅ የሚያስቆረጥም ማይጣን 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 ትርጉም ሂሳብ ምግብ ቤት ከበሉ በኋላ ሂሳብ አምጡልኝ እንደማለት ነው ብዙ ጊዜ ኢትዮጵያውያን ወደ ቻይና ሲሄዱ ምግብ ማዘዝ ይፈራሉ በውስጡ እኛ ሀገር የማይበሉ ስጋዎች ይኖራሉ ብለው በጣም ይሰጋሉ ነገር ግን ቻይና ብዙ ለኢትዮጵያውያን የሚመቹና እጅ የሚያስቆረጥሙ ምግቦች አሏት እነዚህም ምግቦች ለማዘዝ ትንሽ ቻይንኛ መማር ብቻ ነው የሚያስፈልገው ማለት መብላት ማለት ነው ካራክተሯን ልብ ብላችሁ እዩዋት በግራ በኩል አንድ አራት ማዕዘን የምትመስል ምልክት አለች ይች ምልክት ለብቻዋም አንድ ካራክተር ናት ለብቻዋ ስትሆን ከ ተብላ ነው የምትነበበው ትርጉሟም አፍ ማለት ነው ማለት መብላት ማለት ቢሆንም ከአፍጋር ጋር ግንኙነት ስላለው ይች አራት ማዕዘን የምትመስል ምልክት በውስጡ ትገኛለች መጠጣት ለማለት ደግሞ ህ እንላለን ህ የምትለው ካራክተር ውስጥም እቼ ትንሹ አራት ማዕዘን አለች በቻይንኛ ምግብ መብላት ማለት ከፈለግን ችፋን እንላለን ፈን ችፋን የምሳ ሰዓት ደርሶ በጣም ራበኝ ለማለት ከፈለጉ እ። ማለት ይችላሉ ማለት ረሃብ ማለት ነው ጥማት ለማለት ደግሞ ክ እንላለን እስቲ በቻይንኛ በጣም ጠማኝ ለማለት ሞክሩ ክ ካሉ በትክክል መልሰዋል ክ ወህንክ አንድ የምግብ አይነትን ከወደዱ ወሲን ማለት ይችላሉ ወሲን ወሲን ሲኳን ማለት መውደድ እንደማለት ነው በነገራችን ላይ አንድ ነገር የማይወዱ ከሆነ አልወድም ለማለት ወሲን ማለት ይችላሉ ወሲን እንደምታውቁት ቡ አፍራሽ ቃል ናት ጓደኛው አንድ የምግብ አይነት ይወድ እንደሆነ መጠየቅ ከፈለጉ ደግሞ ሆማ ብለው መጠየቅ ይችላሉ ኒሲማ ሆማ በፊት እንደተማር ነው ማ የምትለዋን ቃል የምንጠቀመው ጥያቄው አዎ ወይም አይደለም የሚል መልስ ያለው ሲሆን ነው ያለፈው ጊዜ ስለ ራስን ማስተዋወቅ ስንማር ሸማ የምትለውን ጥያቄ አይተን ነበር ሸማ ካረሳችኋት ትርጉሟ ምን የሚለውን ጥያቄ ማቅረብ ነው ስለዚህ ምን መብላት ትወዳለ ብለን ለመጠየቅ ስንፈልግ ኒ ሲን ሸማ እንላለን ማለት ነው ኒ ሲሆን ሽ ሸማ መልሱ ደግሞ እኔ የዶሮ ስጋ መብላት ወዳለሁ ከሆነ ዋሲን ሽሮ እንላለን ዋሲን ሽሮ ጓደኛው የወደደው ምግብ እርሶም ቢያፈቅሩት እኔም እወደዋለሁ ብለው መናገር ይችላሉ በአማርኛ ቋንቋ እኔ እወደዋለሁ እና እኔም እወደዋለሁ የሚሉት አረፍተ ነገሮች ትርጉማቸው ትንሽ ይለያያል እኔም ሲሉ ቀደም ብሎ አንድ ሰው ልክ እንደ የሚወደው ነገር እንዳለ ነው የሚያስገነዝቡት ያቺ በአማርኛ ም የምትለዋ ፊደል እኔም ስንል ያቺ ም የምትለዋ ፊደል የምትጫወተውን ሚና በቻይንኛ የምትለዋ ቃል ናት ሚና የምትጫወተው ስለዚህ እኔም እወደዋለሁ ለማለት ሲሆን ማለት ይችላሉ ወይ እስቲ ለምሳሌ እኔ ቡና መጠጣ ተወዳለሁ የሚለውን አረፍተ ነገር ወደ ቻይንኛ ለመተርጎም እንሞክር ወሲኻን ኸ ካፌ ካሉ በትክክል ገምተዋል ወሲኻን ኸ ካፌ ሌላ ጥያቄ አንተም ዳቦ መብላት ትወዳለህ በቻይንኛ ይህንን አረፍተ ነገር ለማለት ሞክሩ ይየሲን ሽ ካሉ በትክክል መለሰውታል ይየሲን ሽ ወተት የሚለው ቃልና የበሬ ስጋ የሚለው ቃል የመጀመሪያ ካራክተሮቻቸው አንድ አይነት ናቸው ኒውናይ ማለት የላም ወተት ማለት ሲሆን ኒውሮ ማለት ደግሞ የበሬ ስጋ ማለት ነው ላም እና በሬ ያው አንድ ዘር ናቸው በቻይንኛ ተብለው ይጠራሉ ምግቦትን በልተው በጣምም በጣም ተደስተው ከሆነ ሀውች ማለት ይችላሉ ሀውች ሀውች ይህም ሲተረጎም የሚጣፍጥ ወይም እጅ የሚያስቆረጥም ማለት ነው እንደምናውቀው ሀ ማለት ጥሩ ማለት ነው ቺ ማለት ደግሞ መብላት ማለት ነው ስለዚህ አንድ ላይ ሲበሉት ጥሩ እንደ ማለት ነው ምግቦትን ሬስቶራንት ውስጥ ተመግበው ከጨረሱ በኋላ ወይተሩን ሂሳብ ለመጠየቅ ከፈለጉ ማይታን ማለት ይችላሉ ማይታን ሲሉ ወይተሩ ሂሳቦትን ያመጣልዎታል በነገራችን ላይ ማይ ማለት መግዛት ማለት ነው